زاري برومي مصحف مراف 2 لاي تمسرتن بونجيل يتغلطون اغزابيرن صدق اونت ما يتنقتلالن انغدي ايه بونجيل يتغلطون اغزابير صدق ب 15ኛው قال لاي سناي اندنبره لما يغباتشو سوتش قطال نددباتشو سوتش نو تكافلوا تبلو تسطواتشو اندنبره ايتنال ايه بونجيل يتغلطون اغزابير صدق زاري دغمو انستن منايو የእግዚአብሔርን ጻድቅ ፈራጅነት የሚያረጋግጥ ነው ዛሬ ምናገርበትን ረሰ ጉዳይ በደንብ በጥንቃቄ እንድትሰሙ ላሳስባችሁ ወዳለሁ ስለ እግዚአብሔር ፈራጅነት በደንብ ነው የምናገረው ጳውሎስ ስለሚናገር ማለት ነው እና ይሄን የእግዚአብሔርን የጻድቅ ፈራጅነት አሁን ቤተክርስቲያን በተወሰነ ደረጃ በጣም በብዙ ደረጃ የዘነጋችሁ ይመስላል ትምህርቶችም እንኳን ስብከቶችም እንኳን እግዚአብሔር ፍቅር ብቻ እንደሆነ እግዚአብሔር ማህሪ ብቻ እንደሆነ እግዚአብሔር ደግ ብቻ እንደሆነ ነው ትምህርቶቹ ሁሉ ያሉት እዛ ላይ ነው ስብከቶቹ አገልግሎቶቹ ሁሉ ያሉት እዛ ላይ ነው እውነት ነው እግዚአብሔር የመጨረሻው ደግ ነው የደግነት ጥግ እግዚአብሔር ነው የፍቅር ጥግ እግዚአብሔር ነው የቸርነት ጥግ እግዚአብሔር ነው ግን እግዚአብሔር እሱ ብቻ አይደለም አያችሁት እግዚአብሔር እሱ ብቻ አይደለም እግዚአብሔር ሌላ መልክ አለው በዚህ በደግነቱ በፍቅሩ በቸርነቱ በምህረቱ የማይጠቀሙ ሰዎች ያንን የሚያቃልሉ ሰዎች ሌላው የእግዚአብሔር ማንነት ይገለጥላቸው ከዛ ሊያመልጡ አይችሉም የፈለገ ፖዚቲቭ ስብከት ብትሰብኳቸው ምንም ለሰሞኑን አንድ ጽሑፍ አየሁ አንድ ሰው ያወጣው መጽሐፍ ነውና ተለቀዋ ይሆንና ምን ይላል ፖዚቲቭ ነገር ማሰብ ከጀመርክ ማን ይቋቋማል ይላል መምሳይ ሰው እንደዚህ ብሎ ይተናገረው መጽሐፉ እግዚአብሔር ከኛ ጋር ከሆነ እንጂ በፖዚቲቭ ቲንኪንግ ጥሰት ይሄዳል ብሎ ነግሮና ያቀ ተመልከቱ ሰው አሁን ይሄንን ይወደዋል ስለዚህ በቃ ፖዚቲቭ ማሰብ ነው ብለው ሰዎች ጥፋትም ውስጥ ሆኖ ፖዚቲቭን ለማሰብ ቢሞክሩ ከውድቀት ሊድኑ አይችሉ ስለዚህ እዚ ጳውሎስ ይሄን የሮሜን መጽሐፍ የጻፈው ጳውሎስ መቼም ጳውሎስ የሚያወራውን ስንሰማ ነው እግዚአብሔር ተናገረን የሚባለው እንጂ ከጳውሎስ መጽሐፍ ተጠቅሶ ታሪኩ የሚያወራውን ስንሰማ አይደለም እግዚአብሔር ተናገረን የሚባለው ጳውሎስ በሮሜ መጽሐፍ ውስጥ ለነዚያ ሰዎች የተናገረውን ነገር ስንሰማ እግዚአብሔር ተናገረን ስኗ የመጀመሪያው መልእክት ስኗ ስለዚህ በጣም በጥንቃቄ በጣም ዝግብዬ ነው ማወራላችሁ በተለይ በዚህ ዘመን ካለው ይሄ እንት ጀጃ ታርገኝ የሚለው አስተሳሰብ ምን ማለት እንደሆነ ከየት እንደፈለቀ መነግራችኋለሁኝ ከነጻ ሐሳቢነት የመጣ አስተሳሰብ ነው እሱንም ነግራችኋለሁኝ ግን መጽሐፍ ቅዱስ ሰዎች ጥቅሰው ይሄን ጥቅስ ያስተምር የሰማሁት ሰው አለ ሰዎች ኃጢያትን እንዳይኮንኑ ሰዎች ኃጢያትን እንዳይቃወሙ ይሄን ጥቅስ አንስቶ ዝም በሉ ነው የተባለው ሰሞኑን ደግሞ አንድ ትልቅ እግዚአብሔር ሰው በጣም በሚያሳዝን ሁኔታ በንተቆስታል የሆነ ትልቅ እግዚአብሔር ሰው በጣም ብዙ መጽሐፍ የጻፈ ሰው በጣም በመጽሐፉ በትምርቱ ብዙዎቻችን የታነጽንበት ሰው በጣም የሚያስደነግጠኝ ነገር ተናገረና ምን ወዴት ይሄድን ነው ብዬ ደነገጥኩኝ በታቃላችሁ አሁን እዚህ ሀገር ላይ ያለውን ችግር ታውቁታላችሁ አይደለምና በዚያ ጉዳይ ላይ ሰዎች ጥያቄ ሲጠይቁት ምን አለ መብታቸው ነው አለ ገብቷ ተሳስተዋል ምናምን አላለም ከፈለጉ መብታቸው ነው ዋላ ቆም ያሰብኩና እንዴ ሰው ወደ ሲኦል መሄድ መብቱ ነው ማለት ነው በያሰብኩ ሰው ወደ ሲኦል መሄዱ መብቱ ነው ብለን ነው በቃ ቁጭ ብለን ሲሄድ መብት 21ኛው ክፍለ ዘመን የሰጠ መብት ነው ሂድና ጥፋ ብለን ነው ምንለቀው ወይስ እንቃርገን ይዘን ራእሳት አለ ትቃጠላለ እባክ ተመለስ ብለን ነው ምንለምነው የቱ ነው የኛ ድርሻ ያልኩሳስም ነበር የቱ ይመስላችኋል መብቱ ነው ብለን መለቀቅ ነው እስቲ እናንተ አስቡ ይሄንን ለማንኛውም አሁን ማነሳው ይሄ ረሰ ጉዳይ እነዚህን ጉዳዮች ሁሉ ይነካቸዋል የእግዚአብሔር ጻድቅ ፈራጅነት ልብበሉ የእግዚአብሔር ጻድቅ ፈራጅነት በወንጌል የተገለጠው የእግዚአብሔር ጽድቅ የእግዚአብሔርን ጻድቅ ፈራጅነት ግልጽ እውን አድርጓል እግዚአብሔር ጻድቅ ፈራጅ ስለሆነ
كتصدق يراق أسوج كمهرتو يراق أسوج كشرنتو يراق أسوج دجمو مهرتو إننا شرنتو يميك على الأسوج إنيا من منكوان بترو أمارينيا بننغراتشون إنيا من منكوان إنتن دايلو داي تعلون إنداي كفاتشو بلن إونتو لنسو كماورات بنكوت أبن إجزي عبيرجن بنزي سوج لهاي صدقون بوانجيل سلقلت على وقكم للو تسلم ما يتلو لكراكرو تسلم ما يتلو جج يا رجاجو لمن دنوسو إجزيابير يمي فردو إجزيابير بيتشات عدق فراجي هونو لمن دنو هنا صار كماوراتي بفيت سلا فرد تنش نجر بلتش مارك فلغالو دفن انداي هون بن فرد مالت مز عاف كدوس يمي عوراو يهي يتصدق فرد مالت عند سو سيساسات عند سو تككلي هالونا نجر سيادرك لك عدلم يادرك كوبلو موك اسمالت عدلم يسمحتوينو عند سو يتساسات نجر سيناجر يتساسات نجر بتكبار سيفتسن يتساسات نجر سيادرك ايتن يعنن سو لك على مهونون بماسايت موك اس كستاتون ديمالس موك اس جج مارك عدلم بلي ما تارجن يلادو سووش جج تارجن يلادو السو ججمنت عدلم متعاف كدوس يمياوراو اجزيابير يمي فردو فرد ميلو زي متعاف كدوس ججمنت ميبالون اگر عند سو بمي سراو سرا بمي نورو يهيوت سراعات بتقبارو بانو مردات نزيو اللو تدامرو بمي هدبت رونجي هونه وي متساساته يهيوت منجد لك على مهونو تنقروت توقسو عدل ممي كومو تنقروت توقسو بزياو كقتله قال تملسه قطعات قالو بانشمنت قالو فرد ميبالو هول ديزه كبانشمنت غار يتياز نغير انيا عند وندماچن سيساسات لك ادلهم مالتاچن مقطعاتاچن ادلهم اندي ملس منغراچن سلازي جج يارغنو ادل اغزيابير جن جج يارغال اغزيابير يفردال يصدق فرت تفردوال كتباله ابروت بانشمنت قالو بانشمنت رو بتام كبال بتصدق سلوهنا اغزيابير يميفردو مصحف قدوس اندمينناجر بتصدق سلوهنا اغزيابير يميفردو اغزيابير ياسقمطو قطاطال بزي لما يتتقمو سوج ايه بزي بزيابير مهرت لما يتتقمو سوج يتقمط قطاطال ايه لنا انت منغراچو سلميطفوت سوج وسطاچن رفت اندينساو بقى انقلف اندانتنيا نو سلام اندان هون اني زاري كزي بيت سنوطا ሁላችን በሐዘን ተይዘን ብንወጣ ደስ ይለኛል እግዚአብሔር ጻድቅ ፈራጅ ነውና በወንጌል በኩል ጽድቁን ገልጧል ይሄንን ጽድቅ የማይቀበሉ ሰዎችን እግዚአብሔር ልክ አይደለም ምንም ብሏቸው አይደለም የሚያልፈው እግዚአብሔር ይሄንን ጽድቅ ባለመቀበል ምክንያት እቀጣለሁ ይላቸዋል ሲቀጣቸው መጽሐፍ እንደሚናገር በገሃነም ነው የሚቀጣቸው لسيطاننا لملأكتو بتزغاد جبوتا لسو بالتزغاد جبوتا نو اغزيابير ميكتاتشو با عند سو تياك اتأيكو نيان سو بغهنم سي سكعي اغزيابير بهولو بوتا يمينور عملاك نو بزياكي زي اغزيابير بغهنم ينور عالو ويبلو تأيكو نيان آو ينور عال عال اغزيابير اغزيابير يلي لبت بوتا يلم جن اغزيابير ازاي ميجن يو پانش لي عرقاتشو ስቃያቸውን ሊያይ ነው እግዚአብሔር ቅጣታቸውን ሊያይ ነው ለምን ካላችሁኝ እነሱ እዛ ውስጥ እንዳይገቡ እግዚአብሔር በወንጌል የገለጠው ጽድቅ ልጁን ሰጡ ለዚህ ነው መጽሐፍ ቅዱስ ሲናገር ለሰው አንድ ጊዜ ሞት ከዛ በኋላ ምንድነው የሚጠብቀው ፍርድ በጣም ከባድ ነገር ስለዚህ እኔ ወንድሞች እና አቶች የኛ ጓደኞች አብረናቸው የምንወጣና የምንገባ ምናልባትም አብረውን የሚሰሩ ምናልባትም እዚህ አሜሪካን ሀገር እኔና እናንተ እግዚአብሔር ድሉን ሰጥቶን እዚህ እየሰራን እየደከምን ገንዘብ የምንልክላቸው በኢኮኖሚ የምንደግፋቸው ጥሩ ኑሮ እንዲኖሩ የምንፈልጋቸው ወዳጆቻችን ቤተሰቦቻችን ረድተናቸው የመጨረሻው የሩጫቸው ድምዳሜ በዚህ ቅጣት ውስጥ ከሆነ ልፋታችን ምን ትርጉም አለው ምን ትርጉም አለው? ምን ትርጉም አለው? የደከምንላቸው ድካም
يلفان اللاتشو لفات كله زيرو يهونا تقروب النابلاتشو تقروب النالفساتشو بيت من سرع اللاتشو إثيوبيا يتشعل نقر بينورو نقرقر ولقهان نمي هيدو بكزيابير يتصدق فرد جسر ودكو بزيام بكبسيقول يمنى اتشو سواج بيهونو عند نقر عرقا قتل اللاتشو كاميريكان اقر نانتي كتشعل بوتالي هوناتشو بالتش على بوت على يالو بيت سبوت شاتشون مردات شلا شوالت شلا لا شو سكمة شو نجرجن يجزيابير يتسد كفرد كتجلت أبو هالا ولا جنات شون بقها النمس التايوات لتردوات تشلو لتردوات تشلو وند ما تشون لتردوات تشلو أبات تشون لتردوات تشلو لجات تشون لتردوات تشلو إياه يا تشون مسافك نسوي مصر الجال ጌታ ኢየሱስ ክርስቶስ ይሄንን ተናግሯል አብርሃምና ያ አላዛር የተባለና ያብታም ሰውዬ በሞቱ ጊዜ ዳሃው ወደ አብርሃም እቅፍ ሄዶ ያ ባለ ጠጋ ሰው እያየው ነበር የሚሰቃየው ሰውዬው ምን እስኪፈልግ ድረስ በጣቱ በብርጭቆ ውሃ ይስጠኝ አይደለም ያለው በጣቱ ውሃ ውስጥ ነክሮ አንድ ድሮፕ ጠብ ያርግልኝ አይቻለም እየሰማችሁ ይሄ ነው አይቻለም ስለዚህ ለሰው የመጨረሻውን እርዳታ ረድተነዋል የሚባለው ስለማን ስናወራለት ነው ወንጌል ስንነግረው ነው ወንጌል ስንነግረው እግዚአብሔር በወንጌል አማካኝነት ጽድቁን የገለጠው እሱ ፈራጅ መሆኑን ሊያሳየን እግዚአብሔር ብቻ ጻድቅ ፈራጅ ነው በወንጌል የተገለጠው የእግዚአብሔር ጽድቅ የሚያረጋግጥልን የመጀመሪያው ነገር እግዚአብሔር ብቻ ጻድቅ ፈራጅ ነው እግዚአብሔር ጋር ብቻ ጽድቅ የሚባለው ነገር በፍጽምና የሚገኘው እግዚአብሔር ጋር ብቻ መሆኑን የሚያሳየን ነው መጽሐፍ ቅዱስ ዘዳግም መጽሐፍ ምዕራፍ 32 ቁጥር 4 ላይ እንደሚነግረን እግዚአብሔር ቸር روح مهاري صادق انا دق اسو بچا اندو هنا يناقر بس ادك قداي مفردن اغزيابير لما انمال ست ملعاكت بس ادك قداي لي فردو هاي چلو كدوسان صادق ان بس ادك قداي لي فردو هاي چلو بچ الراش سلا فرد مسعاف كدوسي ناقر بان دياب ارونتوس مراف سدست لين دمي ناقر كبملعاكت لين كوان تفرد الله چو بلو ለሰው ልጆች ወይም ለቤተ ክርስቲያን የመፍረድ እድል እንዳላት ይናገራል በመላእክት ላይ በወደቁት መላእክት ላይ ከዛ ውጪ ሰው በሰው ላይ ሊፈርድ አይችልም በጽድቅ ጉዳይ ለምን ካላችሁ ጻድቅ እግዚአብሔር ብቻ ስለሆነ የጽድቅ ተፈጥሮ የእግዚአብሔር ብቻ ስለሆነ እግዚአብሔር በጽድቅ መፍረድ የሱ ብቻ ነው መጀመሪያው ቀን እንደነገርኳችሁ ጽድቅ የሚባለው ነገር የሆነ ተግባር አይደለም ተፈጥሮ ነው የማን ተፈጥሮ የእግዚአብሔር ተፈጥሮ እግዚአብሔር ጻድቅ ነው ሲል መጽሐፍ ቅዱስ የሆነ በትክክል ያረጋል ምናምን ማለት አይደለም ኔቸሩ የእግዚአብሔር ተፈጥሮ ጻድቅ የሆነ ስተት የሚባል ነገር ግድፈት የሚባል ነገር ጨለማ የሚባል ነገር በእግዚአብሔር ዘንድ የለም ለዚህ ነው መጽሐፍ ቅዱስ ሲናገር ይሄ መልካም ሁሉ ከላይ ከሰማያት ከብርሃናት አባት ዘንድ ምን ያረጋል ይላል ይወርዳል እግዚአብሔር ጋር ብርሃን ብቻ ነው ያለው ጽድቅ ብቻ ነው ያለው ኔቸሩ ይሄ ነው እግዚአብሔር ሌላ ነገር አታገኙበትም እግዚአብሔር ጋር ምንም ጥቁር ነጥብ የምትባል ነገር በጣም ደቃቅ የሆነ ስትም አታገኙ እግዚአብሔር ብርሃን ብቻ ነው እግዚአብሔር ጽድቅ ብቻ ነው የአብ ስም ለዘላለም የተባረከ ይሁን የአመስ ቅንጣቢዋ አትገኝም እሱ ጋር ስለዚህ በጽድቅ መፍረድ የእግዚአብሔር ብቻ ነው ስለዚህ ማንንም ሰው በጽድቅ ፍርድ ላይ እገሌ ያለልኝ እገሌ ያማልደኛል እገሌ ያስጠለኛል ሊል አይችልም እገሌ ይቆምልኛል እገሌ ለእግዚአብሔር ይነግራዋል ሊል አይችልም ለምን ካላችሁኝ በጽድቅ ፈራጅ የሆነው እግዚአብሔር ጽድቅ ተፈጥሮ የሆነው እግዚአብሔር ሰው ከእግዚአብሔር ፍርድ ሊያመልጥ እንዲችል በወንጌል አማካኝነት ጽድቁን ለሰዎች ሁሉ ገልጧል አሜን ብቻኛው መንገድ እሱ ነው ስለዚህ ሰዎች በጽድቅ ፍርድ ጉዳይ ላይ
በእግዚአብሔር ፊት ይቆምልናል ብለው ሊያስቡት የሚችሉት ምንም የላቸው ምንም የላቸው እግዚአብሔር በተፈጥሮው ጻድቅ ነው ሰው ደግሞ ሰው የሚባለው ነገር ከእግዚአብሔር የተቀበለውን ጽድቅ የመለማመድ የመታዘዝ የመኖር ተሰጦ ያለው ነው ለምን በእግዚአብሔር መልክ በእግዚአብሔር ምሳሌ ስለተፈጠረ በተለይም አዲሱ ሰው በተለይም የዳነው ሰው በተለይም በክርስቶስ ኢየሱስ ያመነው ሰው ያ ተበላሽቶበት የነበረው የእግዚአብሔር መልክ እንደገና ወደሱ ስለመጣ ከእግዚአብሔር የተካፈለውን የጽድቅ የህይወት ስርዓት ወይም ከእግዚአብሔር የተካፈለውን ጽድቅ በመኖር በመታዘዝ በዚህ ምድር ላይ መመላለስ ይችላል ምን ማለት ነው አንድ በክርስቶስ ኢየሱስ አምኖ የዳነ ሰው በጽድቅ መኖር ለሱ ትግሉ አይደል አሜን አሜን የተሰጠው ነገር ስለሆነ ይኖረዋል ስሙ ለዘላለም ይባረክ ጽድቅ 21ኛው ክፍለ ዘመን በፍጹም የማይናገረውና ሊያስበው የማይፈልገው ጉዳይ ጽድቅ የእግዚአብሔር ጽድቅ ሰዎች ይህንን ማድረግ እንደሚችሉ መጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ማስረጃ ይሰጣል በብሉይ ኪዳን አንድ በአዲስ ኪዳን አንድ ማስረጃ ልስጣችሁ በብሉይ ኪዳን የምታገኙት ማስረጃ ዘፍጥረት ምዕራፍ 7 ቁጥር 1 ላይ የምታገኙት ኖህ ነው ኦ ስለ ኖህ እግዚአብሔር የተናገረውን ነገር ሁሉ ጊዜ ሳስብ አንጀቴ እንትን ይላል በቃ ጌታ ሆይ እላለሁ ሁለት ጊዜ እግዚአብሔር ተናግሮለታል የመጀመሪያው ምዕራፍ 6 ቁጥር 8 ላይ ነው ሁለተኛው እዚህ ምዕራፍ 7 ቁጥር 1 ላይ ነው ምን ብሎ ይናገራል ምዕራፍ 6 ቁጥር 8 ላይ ስታገኙ ኖህ በትውልዱ መካከል ይላል ጻድቅ ሆኖ ተገኘ ይላል ምን አይነት ትውልድ ነበር የኖህ ትውልድ ካላችሁ የእግዚአብሔር ፍርድ በላው ላይ የመጣበት ትውልድ እግዚአብሔር ሊያጠፋው በቃ በላው ላይ እግዚአብሔር ተቆጥቶ ሲመጣ ኖህ የሚባል ሰው ያገኘ በዚያ ጥፋት በተወሰነበት ትውልድ መካከል በጽድቅ የሚኖር አንድ ሰው ስለዚህ ሰው ይችላል ማለት ነው በጽድቅ መኖር ዘመኑን ሰበብ ማድረግ አይቻል አንዳንድ ሰዎች አሜሪካ ስለሆነ ማለት አሜሪካንን ሰበብ ማድረግ አይቻል እውነት አይቻልም ዘመዶች በአሜሪካን ሀገር ህይወታችንን የሚታገል ነገር በብዛት ሊኖር ይችላል አው ሊኖር ይችላል በእጃችን አንጠልጥለ ነው የምንሄደው ስልክ ራሱ በአመጽ የተሞላ ነው ክፋት ለመፈለግኛ አሁን ሩቅ መሄድ የለብንም ስልካችንን መነካካት ብቻ በቂ ነው ያን ያህል ክፋት ወደኛ ተቀራርቧል ቢሆንም በጽድቅ መኖር ይቻላል አሜን በሉሲ ይቻላል ይቻላል ሆ ሆ ሆ ይቻላል ኖሮ አሳየና ትውልድ ሁሉ በአመጽ መርከብ ላይ ተጭኖ ኖ ከዛ መርከብ ወርዶ ብቻው እግዚአብሔር መጣና በትውልዱ መካከል ጻድቅ ምዕራፍ 7 ደግሞ ቁጥር 1 ብሎ ይናገራል በትውልድ መካከል ጻድቅ ሆነ አግኝቻለሁ እግዚአብሔር በትውልዳችን መካከል በጽድቅ ህይወት ስርዓት ያግኛል በደንብ አሜን በሉ ግዴላችሁ የኛን ቤት ሲያይ እግዚአብሔር የኛን የህይወት ስርዓት ሲያይ እግዚአብሔር የኛን አገልግሎት ሲያይ እግዚአብሔር የኛን ማህበራዊ ግንኙነት ሲያይ እግዚአብሔር ጻድቅ ሆነ ምን ሆነ ነው ያገኘን ይሆን እኔና እናንተ እግዚአብሔር ዛሬ እዚህ ቤት መጥቶ ፊት ለፊት ቢያገኘን ምን ሆነ ነው የሚያገኘን የምዕራባውያን አስተሳሰብ የምዕራባውያን የህይወት ስርዓት ወርሶን የነበረን የወንጌል ቅናት ከውስጣችን ወጥቶ መንፈሳችን ደክሞ ላያችን ላይ ያስቀመጡት ጫና ሲስተሙ ቀጥቅጦን ቅንነታችንን አስጥሎን ይሆን የሚያገኝን ወይስ ይሄንን ሲስተም በጽድቅ ፋይት ያረግነው ኖህን እንደዚህ አለው በትውልድ መካከል በዚህ በጥፋቷ በመመታው ትውልድ መካከል አንተን ጻድቅ ሆኜ ሆነ አግኝቻለሁ አለ ኖ ልክ እንደኔና እንደናንተ አምስቴ ስሜት ዋስ የነበረው ሰው ነው ልክ እንደኔና እንደናንተ በመድር ላይ መሰንበት የሚያስብ ሰው ነው ዝም ብሎ ሰው እንዳይመስላችሁ የሆነ መልአክ ሰው አይደለም ግን በጽድቅ መኖር ቻለ ፖ በጽድቅ መኖር ቻለ ኖ ከቻለ አንተ ትችላለህ ኖ ከቻለ አንቺ ትችያለሽ የእግዚአብሔር ስም ለዘላለም የተቀደሰ ይሁን ሰው እንዲህ አይነት ተፈጥሮ ነው ያለው ለምንድነው ሰው በጽድቅ መኖር የሚችለው ካላችሁ ሰው በጽድቅ መኖር የሚችለው በወንጌል ከተገለጠው ከእግዚአብሔር ጽድቅ የተነሳ የእግዚአብሔር ጻድቅ ፈራጅነት ሲገባው
ነው የእግዚአብሔር ጻድቅ ፈራጅነት በትክክል ያልገባው ሰው በጽድቅ ሊኖር አይችልም የጽድቅን ህይወት ስርዓት ሊለማመድ አይችልም እግዚአብሔር በጽድቅ የሚፈርድ ከሆነ በምን መሰረት ነው እግዚአብሔር የሚፈርደው እኛስ ምን ይጠበቅብናል ሮሜ መጽሐፍ ምዕራፍ 2 ቁጥር 1 ልብ በሉ እግዚአብሔር ብቻ ጻድቅ ፈራጅ ስለሆነ በጽድቅ ጉዳይ መፍረድ ለማንም ስላልተሰጠ አይሁድ በአሕዛብ ላይ እንዳይፈርዱ መጽሐፉ ይከለክላል በምን ጉዳይ በጽድቅ ጉዳይ እነማን አይሁድ ለምንድን ነው እሱ አይሁድ በኋላም እመጣበታለሁ ይሄንን ጉዳይ አይሁድ በወንጌል የተገለጠውን የእግዚአብሔርን ጽድቅ ለነሱ እንደማያስፈልጋቸው በማሰብ ያንን እግዚአብሔር የገለጠውን ጽድቅ መቃወም ብቻ ሳይሆን አሕዛብ የተባሉትንም ሰዎች የእግዚአብሔር ሰዎች ልትሆኑ አትችሉም ብለው ይኮነኗቸው ነበር ምክንያቱም ሁለት ነገር ነው አንደኛው ህጉ ለነሱ ነው የተሰጠው ሁለተኛው ግርዘት ለነሱ ነው የተሰጠው በነዚህ ሁለት ነገሮች ውስጥ ስላሉ ግርዘት ምን ማለት እንደሆነ በኋላ መጣለሁኝ በደንብ እናየዋለን እነዚህ ሁለት ነገሮች ስላሏቸው አይሁድ ተነስተው በጽድቅ ጉዳይ አሕዛብን ይከሳሉ ወይም ይኮነናሉ ምዕራፍ 2 ቁጥር 1 እንዲህ ብሎ ይናገራል ስለዚህ አንተ በሌላው ላይ የምትፈርድ የምታመካኝበት የለህም በሌላው ላይ በምትፈርድበት ነገር ሁሉ ራስን ትኮንናለህ ፈራጅ ሆነህ አንተ ያንኑ ታደርጋለህና እንደዚህ በሚያደርጉትም ላይ የእግዚአብሔር ፍርድ ትክክለኛ ነው ትክክለኛ መሆኑን እናውቃለን እንግዲህ አንተ ሰው በሌሎች ላይ እየፈረድህ ያንኑ የምታደርግ ከሆነ ከእግዚአብሔር ፍርድ የምታመልጥ ይመስልሃል ወይስ የእግዚአብሔር ቸርነት ወደ ንስሐ የሚመራ መሆኑን ሳትገነዘብ የቸርነቱን የቻይነቱን የትዕግስቱን ባለጠግነት ትንቃለህ እግዚአብሔር በጽድቅ ሲፈርድ በጽድቅ የሚፈርድበት የመጀመሪያው መሰረት እውነት ነው እውነት ነው እግዚአብሔር እውነት የሚባለው ነገር ራሱ እግዚአብሔር ነው አሁን ባለንበት በዚህ ዘመን ፍጹም እውነት የለም እውነት አንጻራዊ ነው ስለዚህ ማንም ሰው አይሳሳትም ተብሎ ይታሰባል አይ መጽሐፍ ቅዱስ እንዲህ ብሎ ይናገራል እግዚአብሔር እሱ እውነት ስለሆነ ስሙ ለዘላለም የተባረከ ይሁን እግዚአብሔር በጽድቅ ይፈርዳል በጽድቅ ለመፍረዱ መሰረቱ ምንድነው ከተባለ እውነት ምን አይነት እውነት እግዚአብሔር ብቻ የማይሳሳት እግዚአብሔር ብቻ እንከን የሌለበት እግዚአብሔር ብቻ በሕጉ የገለጠው ባህሪ የሱ የሆነ ከዛ ባህሪ ጎድሎ ማያቅ እግዚአብሔር ብቻ ስለሆነ አይሁድ ተነስተው በአሕዛብ ላይ በሕጉ ምክንያት እንዳይፈርዱ አይሁድም አሕዛብም እኩል መሆናቸውን በሚያሳይ እውነት እግዚአብሔር ይፈርዳል። እየሰማችሁ ነው? አሕዛብም አይሁድም እኩል ናቸው በእግዚአብሔር ፊት። አንዳንድ ሰዎች በጣም በከረረ መንገድ አይሁዳውያንን የተለየ ፌቨር ይሰጧቸዋል። ጳውሎስ አልሰጣቸው። በወንጌል የተገለጠው ጽድቅ እንደሚያወራ ከሆነ ይሄው የእግዚአብሔር ቃል ይናገራል። አንተ ሰው በሌላው ላይ የምትፈርድ ህጉን ተቀብለሃል ህጉ አንተ ጋር አለ ግርዘት ላንተ ተሰጥቷል ይሄን ስላገኘ በአሕዛብ ላይ ትፈርዳለህ አሕዛብ ነው ብለህ ትፈርዳለህ እውነቱ ግን እሱ አይደለም እውነቱ እሱ አይደለም ለምን እነሱን በምትኮንንበት በዚያው ነገር አንተ ራስህ ወድቀት ትገኛለህ ስለዚህ እግዚአብሔር ህጉን ብትቀበልም እንኳን ግርዘት ያንተ ቢሆንም እንኳን በአሕዛብ ላይ እንደፈረደ ሁሉ በአንተም ላይ በመፍረዱ እግዚአብሔር ትክክል ነው ይሄ እውነት ነው ብሎ መጽሐፍ ይናገራል እግዚአብሔር በእውነት መሰረት ላይ ቆሞ ይፈርዳል በእውነት መሰረት ላይ ሲፈርድ አይሁድ በሌላው ላይ በጽድቃቸው ተመክተው መፍረድ አይችሉም ወደዚህ ስታመጡት ወደኛ ጋር ስታመጡት ምን ማለት ነው ማናችንም በእኛ ጽድቅኛ በሰራ ነው እኛ ጾመን ጸልየን ሰበሰብ ነው በምንለው ጽድቅ ቆመን በማንም ሰው ላይ መፍረድ የዘድቅ ፍርድ አንችልም ለምን ካላችሁ ዛሬ በፈረድንበት በዚያ ጉዳይ ነገኛ ወድቀን እንገኛለን በዚህ ጉዳይ መፍረድ የሚችለው ማን ነው እግዚአብሔር ጽድቅን የገለጠ ጽድቅን ሳንገልጥ በጽድቅ መፍረድ አንችልም ጽድቅን በወንጌል ስለገለጠ እግዚአብሔር እሱ መፍረድ ይችላል ይሄ በእውነት መፍረዱ እግዚአብሔር በእውነት መሰረት ላይ የጽድቅ ፍርድን ማድረጉ አይሁድ በሌሎች ላይ በአሕዛብ ላይ በጽድቅ እንዳይፈርዱ ይከለክላል እንጂ በቤተ ክርስቲያን ውስጥ ወንድሞችና እህቶች አንዱ ሲሳሳት አንደኛው ሌላውን ልክ አይደለህም ብሎ ስተቱን እንዳያሳይ
أي كلا كلمة هي مصحف أبين تأجوني على زمروتشي هي مصحف كدوس كفل عندو كمسمار سيوتا لك بالونة من قد سير لك هذا اللهم هنن ما درك أقبى بعد اللهم تستكاكل أتفتحال بروسي نجرو كوننا وين فرد بيت ما نتادل هي مصحف من نجرو ستات يمي بال نجر إخيار سلالي لبت وناتو هنا إخيار بتشا مفرد يجلال جج ما رجع يجلال لك على مهون ناسايتو مقطع يجلال إني نان تجن سو زاري وند ما تشين تساستو لك على مهونون بالناس يوم perfect تدلن زاري لسه بس أيه نوتش جروس إني راسات تشين نجا ملنون يجلالن لين ود سلزي ما ننن بس أدرك قدام ودك هنم يودك بلن ما بينا نجلم موصل مفرد عن نجلم إيهن إنه مياورا ونجي كفلو بجزيها بهير بيت وست وندم وندمون انداي ناقرو إهت إهتوان انداتنا مبتينو إيالو سووش اندي نورو هستمر المصحف إهت إكس السناد اللي من مياوراو عيهود بهذا بلاي بصدق أتشو تمكتو انداي فردو باتشو يكالكلا إجزيها بهير بونات مسارت لايك وموصل المفرد عيهود راس أتشو وجه جزيها بهير بنصها عندي ملسو ترياق أربال من مالتناو بليلوش لاي سلا فرد أتشو بليلوش لاي فرد سلا استلا لفاتشو صادق لتوهنو أتشلوم نام تراس أتشو ونجلنوش ناتشو نصها مقباتي أسفر لغاتشو هنن بات تادرقو اجزيها بهير يقلت أون شرنت اجزيها بهير يقلت أون مهرت سلا متنقوت اجزيها بهير بنام تلاي يفردان وندموش ناتوش وندم ما تشو بود دك أبت قدي إن أنت زاري سلالو دك أشو إن ده تتمنو براس أشو من أقومون يلا أشو دهونه يجزي أبير شرنت من أقومون يلا أشو دهونه يجزي أبير مهرت اسكي بدم بامين بن أي هو ده إن رستو تنبر رستو تنبر إن يجزي أبير شرنت إن مهرت تامنو بنصها ودجزي أبير كمن تات جزي أبير قلت أو تصدق إيه يسوع تصدق لك كانوا كمالتي لك أحزاب لايت أتاتشون يكسرو نبرة نا زيابير هنونت بمكلكل إن السل ودن السهايت أرال بونت سلمي فرد بقنياتو النسها لسو هلو سلمي أسفل براف سو سلايس ندرس ندام الناي هلو هات ياتن سرطوال يك زيابير كبر من بلوات جوال يك زيابير كبر يالقود دلو يسوليج عند بچانو يسوس اسكي عمين بلو كسوليجوش مكاكل يجزي أبير كبري على قدلو بمدر لا يتملا لسه أنت بتشان السم يا أبلج يسوس زي سووش يوم تاتو لنم تاتي قبام إيفن يسوس إني ولد أشوم الناتون قان يجزي أبير كبر قول له تان يا دام لج سلهونج يسوس كن يجزي أبير لج سلهون لزل عالم سمو يبارك كبر بفتصم يا الغدد وسوچا سلازي كسو بچا نو نسها ما يتطبقو يسمعني نو كسو بچا نو مملس ما يتطبقو كسو بچا نو وانجل سرچالو يقر بلاي مالت ما يتطبقو كيسوس بچا نو كذا بترفه كادام جمرو مچرشا ما اندمي موت علاقم مچرشا اسكمي موتو سو يدرس سو كله ودى اغزيابير مملس عالبت اغزيابير بوانجيل يقلت اون صدق كالاقين كاغزيابير فرد ليعملت هاي جلم ما ننسو ما ننسو مسعفو ميورين اغزيابير بونت لاي سلمي فرد وين بونت مسارات سلمي فرد يغزيابير فرد تككلن يا مهونون يارغا قتال بطعم يقرمن يال تملكت قطرولة من دميل اندي بميادر قتلاي يغزيابير فرد تككلن يال بليلوش لاي ليلوشن سيكوننو نسها سايقبو براسات شو تصدق سي مزعدكو بنورو سووش لاي اجزي عبير مفردو تككلنو اندزي اندزي عان سابونو عند سواقين توينا برنا اندزي هنت اياك اتاياك اي انتنو ياو بمناتو يا نتونكو فيا ميربو سووش وستي اللا سونو اندي اكيل ديك هالي نسي لقيت ياسوس ساورو يا ملينا باكستانو من عاملي من عاملي اندزي اندزي اقر سونو سلي ياسوس سنقرو من علي أنت أكل ديك علي يانتا يسوس مجب بلتو على الكوالين of course بلتو على الكوت من تياك يالله بلتو على الكوت تاري عندي تاملاك يهونا لالي ما همر تاري بلتون ديك نبي يهونا لالكوت مبلات ونجلك هنا يانتا نبي ينديت بلتون نبي يهونا لالكوت
ከዛን ጥያቄ ጠይቀ አሁን አንተ የምትለው በኢየሱስ ያመነ ብቻ ነው የሚድነው ትላል አሪ አው ዲ ለአምላክ ብለው ስንት ዋጋ የሚከፍሉ ሰዎች አሉ ስንት ዋጋ ወዲያ ወደ ጭንቅላቴ ምን እንደመጣጣቃላችሁ እሱ ይሄንን ሲናገር አገር ቤት በርሬ ሄድኩኝ ከሱ ጋር ያወራው አገር እኔ ሄድኩት ለገብቷቸው ጽድቅ ለማግኘት ብለው መከራቸውን የሚያዩ ሰዎች ማአት ናቸው መናኝ የሚባሉ ሰዎች ታቃላችሁ ባህታዊ የሚባሉ ሰዎች ታቃላችሁ ቅጠል ብቻ ሸምጥጠው የሚበሉ ዓለም ይቅርብኝ አሉ የተማሩ ሰዎች ሁሉ ሳይቀሩ እዛ አሉ እነዚህ ሁሉ ሰዎች ይሄን ሁሉ ነገር አድርገው በወንጌል የተገለጠውን እግዚአብሔርን ጽድቅ ካላገኙ ያ ሁሉ ድካም ዜሮ ይሆንና እግዚአብሔር ይፈርድባቸዋል ይሄንን በማድረጉ እግዚአብሔር ልክ ነው ይላል መጽሐፍ አይገርማችሁ አልተሳሳተም እግዚአብሔር ለምን ለምንድነው እግዚአብሔር የማይሳሳተው ራሳችሁን ለማጽደቅና ለማዳን ገዳም ግቡ ሳይሆን ያለን እግዚአብሔር በመስቀል የሞተው ልጄን እመኑ አለን ሃሌሉያ አሜን በሉ ግዴላችሁ ይበቃ ለመዳን ምንም አርጓል አለን የእግዚአብሔርን ጽድቅ ለማግኘት ምንም እንድንሰራ አይጠበቅብንም ምንም ብንሰራም አይመጥንም የሰማችሁ ነው ብንሰራም በምንም እግዚአብሔርን ተፈጥሮ ማምጣት አንችልም ስለዚህ ዝም ብሎ ሰጠን እግዚአብሔር ዝም ብሎ ለዘላለም ስሙ ይቀደስ ይሄንን ስላደረገ እግዚአብሔር በጽድቅ ጉዳይ ላይ በራሳቸው ጽድቅ በሚመኩ ሰዎች ላይ እግዚአብሔር ሲፈርድ ልክ ነው እውነቱ ጽድቅ ተገልጧል አሜን አሜን እግዚአብሔር እውነትን ስላልሸሸገ እግዚአብሔር እውነትን በአደባባይ ስላወራ በጣም ይገርመኛል ዓለም አሁን ብዙ ትታገላለች እስቲ እዩ ፍልስፍና ወደ ቤተ ክርስቲያን እንዴት ሰርጎ እንደገባ እዩ እንግሊዝኛ መዝሙር መስማት የምትችሉ ሰዎች እስቲ የእንግሊዝኛ መዝሙሮችን እዩዋቸው አብዛኝ ቀድሞ የተዘመሩት ካልሆኑ አሁን አሁን እየተዘመሩ ያሉት የኢየሱስ ስም የለባቸው በደንብ ይዋቸው ወደ ሀበሻው መዝሙር ስትመጡ ይሄ የሆነ መጥቷል አሁን ምንድነው የሚባለው እግዚአብሔር አብልቶኝ እግዚአብሔር ማንንም አይበሳጭም እግዚአብሔር አብልቶኝ እግዚአብሔር ማንንም ሰው አይበሳጭም ኢየሱስ ያድናል ሲባል ሰው ሁሉ ይበሳጭ ስለዚህ ስሙ ሰዎችን ኦፌንድ ያረጋቸዋል ለምን ስለሚያድን የሚያበሳጭ ስም ስለሆነ አይደለም ይገሩ አጠግባችሁ ላለው ሰው የኢየሱስ ስም በሉት የሚያበሳጭ አይደለም የሚያድን ስም ነው ያመነ ሰው አሜን ይበልስ ዋው እርሱ ህዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለ የሚገርም ነገር ነው ኢየሱስን ገፍተው ያውጡ እሱ በአደባባይ እግዚአብሔር በሱ በኩል ጽድቅን ገልጧል ስለዚህ እግዚአብሔር ይሄን በሚያደርጉ ሰዎች ላይ መፍረዱ ልክ እውነት አንድ ነገር ላረጋግጥላችሁ ዘመዶቼ በ21ኛው ክፍለ ዘመን ተነስተው የሚያቀነቅኑ የነጻ ሐሳብ አራማጆች እና ዴሞክራቶች ከእግዚአብሔር ይልቅ ጻድቅ ሊሆኑ ይችላሉ ምን ማለት ነው ካላችሁኝ የሊብራል አስተሳሰብ ያላቸው ሰዎች ኢስ ኦኬ እና ኢስ ኦኬ እግዚአብሔር ከነሱ ሊያንስ አይችልም ያድናል በፍጹም የኔ ወንድሞችና እህቶች ወደ እግዚአብሔር እንመለስ ወደ እውነት እንመለስ እግዚአብሔር በእውነት ላይ ቆሞ ጀጅ ያረጋል ለምን በወንጌል የእግዚአብሔር ጽድቅ ተገልጧል አንድ ሰው አሜን ይበልስ አው ሁለተኛው እግዚአብሔር ፍርድን የሚያደርግበት መንገድ በሰው ተግባር ላይ መሰረት በሰው ተግባር ላይ የተመሰረተ ነው ምዕራፍ 5 ማን ምዕራፍ 2 ቁጥር 5 እስከ 11 ፖ እንዲህ ይላል ነገር ግን ይላል በድንዳኔህና ንስሐ በማይገባ ልብህ ምክንያት ትክክለኛ ፍርዱ ሲገለጥ በእግዚአብሔር የቁጣ ቀን በራስ ላይ ቁጣ ታከማቻለህ ለካ ሰው በራሱ ላይ ነው የሚያከማቸው በወንጌል የተገለጠውን እግዚአብሔርን ጽድቅ ሰው አልቀበለው ካለ ምን እያደረገ ነው ያለው እየሰለጠነ ወይ ዘመናዊ የሆነ ነው ወይ ኖ ቁጣ በላው ላይ እየሰበሰበ
عندك أنا مي كفل كوتا عندك أنا مي ورارد كوتا بلو تملك تقول زبر كلام دميل نجرجن بدن الدانيه نان الصحابة ما يقبل بمكنيات تككلن يا فردوسي قلت بجزيابير يكوت أكن براس لا يكوت أك كما تقول إجزيابير ليان داندو إندسراو من يادر جوال يسات أوال بذي مسارة لا يكومون إجزيابير مي فردو ليان داندو سو إندسراو بمسأت مسارتنا إجزيابير يمي فردو بمشارشاو كان أهم بدن بسموين إجزيابير ليان داندو سو إندسراو بمسأت لفرد كان بكت ربت بزيا كان سوات سراو تشاتشون هلو يزاو بإجزيابير فيت سيك أربو سراو تشاتشو بمولو ما موالاتي اللباتشو نگرو تشان عندن يو يمي سروت سرا ويمي سروت سرا بغم هون اللبت بغنتو كمن انصار كجزيابهير انصار بغنتن مارغاچو بچ ادلم بصنات من معناتنو كونتينيوسلي لانديت دقيقه لانديت سكند ساتزنف سوچ بصنات بغنتن هيلنيا يتشال يودموچ ودا بروجرام سنغبا سلام يالن سويه أبرن برنامج سنكافل يرجعت أن يدوهنا بحالا سنير سلام تاسان ساتو يمنير إيشي قشتي على تشين سو وتشاهونو نت يمنم يهلا منم شكر كتلانة بقوم ما ترك من كتري مسمى تقول هيشل مت أفقنا دي بقولنا غرال بس أنتو بقول نتن بس نافل ميادر قساو يزال على ميوت يستطوانيلا إنن يالا تشوي يا لولا يهودنو مكني أتو من السمن يارون هقوين يارون هقوين يا غال ما نمك يا غال ليس أوكي بهجونا من دينو هجونا أرجلنا هجون فتمنا بسرعتنا آو إجزيابير بسوا يسرع مسارات لايك أمو يفردان بس إنك سيفرد إجزيابير يسوون سرع مسارات عدرقون يسوون سرع يسوا سرع بإجزيابير فيت ليك أمو يشلم سو يتين ياونا من أجر بس إنات لي سرعوا بجونة المالتنا بس إنات ليه كناونا بتشلش يشلم بچرا شايچله زاري بگو ارگن كهونا نگه هونا نگر يادنا كفنا منم بيياگيلو بصنات ايهنن لنادرگ علمچالاچن ايود بصنات ايهنن ليادرگو علمچالاچو اند نگر ياساياچوال براساچو منم مادرگ ايچو سلازي اند نگر آل سو بسراو يميفردبت كهونا سراون بصنات بگو سراون بصنات ماكناون كالچاله لسو يسرالتاله عند سو عميني بلس لسو يسرع لتال يا أبسم لزلالة ميبارك من نبرين يا مسرات ميقبان بس قال الله مموت مقرف موقات موارد مكبر مموت لمساتشن مقفف من لما أدرك صدق إلا مفتسم يوردانوس باهر متأمك أني أنت تتمك إني على إنجين ديتني بانت تتمك قال له آي اندي صدق إلا مفتسم ميقبان قد إلا ميوانس إني متأمك قال لبي لكن عندالكم ممرنا جيتاني جن متى ما قلبي لي متى ما قلبي أنتين بمات ما قديم متى ما كيسرك ما فتص ما لبت سوتش متو يا يهود نقص بتفي شارب ما لي متى تبي تناجر ما بالا لبت أبي يتسرعوا إيه نندا مو بتصنات ما درج بتصنات إيه نني مي درج سوسة لتصدق يزال على ميوت يا جينيان ما تعرف كونه ميلو إخزيابير بذي سرعة تمسرتو يفردان سلازي سو إهنن ما أدرك سلام مايشل أيهود ودن السهان دي متو قبشي أربل الله تعالى أتتشلوتم يزلالم يوت لما أغنيت متفلقو كونا يقد أيهود أو يمهون أسفلقوهم أهزاب مهون أيهود إهنن ما أدرك دي ميسا راسو يزلالم يوت ياغينيال جن أيهود مهون أهزاب بطنات إهنن ما أدرك يميشل إلم سلازي إغزيابير إن السهان دل ستوان لباتو هيدندن إلى المصاف لباتو هيدندن عند نجار زاري لا رجع قلت الله شوف اللي قال لهين بجزيابير فيت إن أنت ما تدق يميشن عند نجار ما درج أتتشلون أنتشلون من المسرات أنتشلون من ما درج أنتشلون نجارجن تسرتوا لنا سموي كدس سلزي بجزيابير سيفرد بسرات شن متن يفرد سلزي بذا بذك في فرد كذي أنا من المين
ሰውየው ደግሞ ያከማቹት የራሳቸው ማአጽድ ቃላቸው ጋሻ ይሁዳዊው ሰብስበው ይመጣሉ በሳምንት ሁለት ቀን ይጾማሉ ምክንያቱም ቤተ መቅደሱ ጋር ሲጸልዩ እንዲ ብለው ነው የጸለዩት እንደዚህ ሰውየ እንደዚህ ቀራጭ ስላላረከኝ አመሰግናለሁ በሳምንት ሁለት ይጾማለሁ መባዬን እሰጣለሁ አስራቴን እንትን አደርጋ ማአት ነገር ነው ያንን ሁሉ ሰብስበው ሰውየው ሲመጡ አንተና እኔ ምንም ያልሰራነው ሰዎች በጽድቅ ፍርድ ዙፋን ፊት سنቀርብ ስራችን ሲለካ ያድናል ኢየሱስ ለካ ስራችን ሲለካ አያያያያያያያያያያያያ ለካኛ የሰራነው ስራ ሲመዘን አብን ያረካ ስራ አለ አብ ፎይ ያለበት ስራ አለ አብ የረካበት ስራ አለ ማን የሰራው ኢየሱስ እስቲ ኢየሱስ ብሎ ባካችሁን ይሄን ስም ለመጥራት ዘመዶቼ ይሉኝታ አያዛችሁ ይሄን ጌታ ለማውራት ይሄን ስም ለመጥራት ዳን ሰዎች ኢየሱስ ሆሎ ስላል ገባህ ነው ብራዘር በእግዚአብሔር የጽድቅ ፍርድ ፊት ስትቆም ጋንም ለመጣል ስትመጣ በእግዚአብሔር በሰው ስራ ላይ መሰረት አድርጎ አንተ መባህን አስራትን ምናምን ተስፋ አድርገህ ቆም ምትመጣው ዜሮ የሚበልጡ ሰዎች አሉ። ምን አይነት ሰዎች ካልከኝ ይሄ እግራቸው ተፈንክቶ ሳንቲም የሚከት ጸጉራቸውን በደበሎ ተሸክመው የሚዞሩ ሰዎች የሚበልጡ ሰዎች ጌታ ኢየሱስ ጽድቃቹ ከፈሪሳውያን ጽድቅ ካልበለጠ በስተቀር ኦ ከፈሪሳውያን በምን በልጣለሁኝ በጽድቄ እነዚህ ሰዎች እኮ የሚገርሙ ሰዎች ናቸው መባ አስራት ከእጣኑ ከብርጉዱ ከከርቤ ሁሉ የሚያወጡ ነቅሰው ከህጉ አንጻር ያለውን ነገር ፈልፍለው የሚያዩ ከነሱ የሚበልጥ ስራ መስራት ይቻላል ወይ አይቻልም ነገር ግን በሰራልኝ ማመን ይቻላል እንዲበሉና ተናገሩ በኔ ላይ በሉ የእግዚአብሔር ቁጣ የእግዚአብሔር ፍርድ የለም ከፍርድ ለማምለጥ ምንም አልሰራም ተሰርቶልኛል ያመነ ሰው ተሰርቶልኛል ኢየሱስ ስራዬን ሰርቷል ያመነ ሰው አሜን ይበልሲ መጽሐፉ የሚያወራኝ ዋ የእግዚአብሔር ጽድቅ በወንጌል የተገለጠ የያንዳንዱ ሰው ስራ ወደ ብርሃን ወጥቶ ይፈተሻል ሰው ለመጽደቅ ብሎ ያደረገው ነገር ሁሉ ይታይለታል ይመዘንለታል ዛሬ አርጎት ነገ አልቀጠለው ዜሮ ይሆናል አንድ ቀን መስቀል ላይ የሰራው ስራ ለዘላለም ያድናል ኢየሱስ ታየልን በዚያ መሰረት ላይ ቆሞ ይፈርዳል ታዲያ ምን ያስፈልጋል ንስሐ መመለስ እግዚአብሔር ይሄን ሲያደርግ ለሁሉ ሰው ነው ይሄን እድል የሰጠው በማንም ላይ አይሁድ ይሁን አዛ ክፉ በሚያደርግ ላይ እግዚአብሔር ይፈርዳል እግዚአብሔር ለማንም አዳለ ለማንም ምክንያቱም ሰው ሁሉ ስራውን ይዞ ይቀርባል በማፊት እግዚአብሔር ፊት ምን ይዘን እንቀርባለን አንድ ነገር ከኛ ቀድሞ አሁን ወደ ሰማያት ሲገባ በገዛ ደሙ በኩል ያድናል ኢየሱስ ሆሆ ስለኛ ሊታይ ከኛ ቀድሞ አሁን በሰማያት በገዛ ደሙ በኩል ቀርቧል እሱ አሁን ስለኛ ይታያል ጮና አሜን በሉሲ እግዚአብሔር በጽድቅ በሚፈርድ ቀን ደግሞ ይዘነው እሱን እንቀርባለን ስራችን ማን ነው ክርስቶስ አንድ ሰው አሜን ይበልሲ ክርስቶስ ጽድቄ ነው በሉሲ ግዴላችሁም ተናገሩ ክርስቶስ ጽድቄ ነው በሉሲ ይውላችሁ በጽድቅ መኖርን የምትለምዱትና አቅም የምታገኙት ይሄንን እውነት ስታምኑት ነው ይሄንን እውነት ስትቀበሉት ነው እዚህ እውነት ላይ እርግጠኛ ካልሆናችሁ እንዴት አድርጋችሁ ትኖራላችሁ አትችሉ እኔ ጠዋት ተነስቼ እንደ ወንድ ልጅ አክት ማረገው እንደ ወንድ ልጅ ማስበው እንደ ወንድ ልጅ ምለብሰው ምናምን ወንድነቴን ተጠራጥሬ ስለማላቅ እንደ ወንድ መኖር ፈተና ሆኖብኛ አቅ የሰማችሁኝ ነው እንደ ወንድ ልጅ መኖር እንደ ወንድ ልጅ ማፈተና ሆኖብኛል እንዴት ሊሆንብኝ ይችላል ተፈጥሮ የኗ በቃ ተቀብዩዋል በክርስቶስ ኢየሱስ እግዚአብሔር የገለጠው ጽድቅ ያድናል ኢየሱስ የኔ መሆኑን የእግዚአብሔር ቁጣ እንደሌለብኝ በጣም ብዙዎቻችን እኮ ሰይጣን መከራ የሚያበላን
አሁን ድረስ እግዚአብሔር በእኛ ላይ ግንባሩን ክስክስ አርጎ ብሎ እንደሚጠብቀን ነው የሚነግረን ኖ ስለዚህ እንትን እንላለን ጠቀም ያለች መባና አስራት የሰጠን ቀን እንኳን ትንሽ የሆነ ነገር ይስማናል የዛሬው እንኳን በደንብ ያስመዘግባል ማን ብለን እናስብ አይደለም አይደለም የሊዝ መሬት አይደለም መንግስተ ሰማይ ዘመዶች በጠቀም ባለ ብራት ገዙት አይደለም አይደለም በፍጹም ያ ያድናል ኢየሱስ ጽድቅ በምንም ባንተ ሥራ አይመጣም በምንም ሲመዘን የሚመዘን ሥራ አለ ማን የሰራው የአብ ልጅ ኢየሱስ ለማን ለኔ በሉ ባካችሁን ለኔ በዚያ መሰረት እግዚአብሔር በጽድቅ ይፈርዳል አሜን አሜን ሶስተኛው እግዚአብሔር በሰዎች መረዳት ልክ ይፈርዳል ምራፍ 5 ማን ምራፍ 2 ቁጥር 12 እስከ 15 እንደዚህ ብሎ ይናገራል ህግ ሳይኖራቸው ኃጢያት የሰሩ ሁሉ ያለ ህግ ይጠፋሉ ፔሬድ እነማን ናቸው አዛብ ህግ ያላቸው ኃጢያት የሰሩ በህግ ይፈረድባቸዋል ምክንያቱም በእግዚአብሔር ፊት ጻድቃን የሚባሉት ለህጉ የሚታዘዙ እንጂ ህጉን የሚሰሙ አይደሉም ህግ የሌላቸው አዛብ ግን ህግ የሌላቸው አዛብ ህግ የሚያዘውን ነገር በተፈጥሮ ሲያደርጉ ህግ ባይኖራቸውም እነሱ ለራሳቸው ህግ ናቸው ህሊናቸው ስለሚመስክር ሐሳባቸው ስለሚከሳቸው ደግሞም ስለሚከለክላቸው የህግ ተዛዝ በልባቸው የተጻፈ መሆኑን ያሳያሉ ይላል መረዳት እግዚአብሔር በጽድቅ ሲፈርድ እያንዳንዱ ሰው ባለው መረዳት ልክ ይፈርዳል ባለው መረዳት ልክ እግዚአብሔር ፈርድ መጻፉን ብሎ ይናገራል እግዚአብሔር በሰዎች መረዳት ልክ ስለሚፈርድ አህዛብ ህጉ ስላልተሰጠኝ ምክንያቱም ኃጢያት የሚታወቀው በምን በኩል ነው በህጉ ሲመጣ ኃጢያት ምን ሆነ የሚለው ተገለጠ እኔ ህጉ ስላልተሰጠኝ ህጉን ስለማላቀው ኃጢያትን በመስራቴ ልጠየቅ አልችልም ሊሉ አይችሉም ለምን በውስጣቸው ህሊና አለ በህሊናቸው ላይ የተጻፈ የእግዚአብሔር ህግ አለ በህሊናቸው በተጻፈ የእግዚአብሔር ህግ መሰረት አይታችኋቸዋል ጠንቋይ ቤት የሚሄዱ ሰዎች እዚህ ሀገር የለም እዚህ የሰለጠነ ሀገር አለ እንዴ እሺ እኔ አይቼ ስለማ እኔ ያው እንግዳ አይደለሁ ብዙ ነገር አላውቅም የዚህ ሀገሩማ አይኔ ያወጣ ነው በመስለ መስኮት ቤታችን ድረስ መጥቷል አይደል የሚጠነቁለው ሳንፈልግ ቻናም ስለ መጥቷል እንትና ብሎ አይደል ይሰራ በስልካችን ላይ ላክ በዚህ እንትን አይነት ቁጥር በዚህ ቀን ተወልዳል ማለት አይደል የዚህ ሀገሩማ አለ በደንብ የሰለጠነ ነው የሚገርመው አገር ቤት ያሉ ሰዎች ጌታን የማያውቁ ሰዎች ጠንቋይ ቤት ሲሄዱ አዋቂ ቤት መሄድ ነው እናም ያሉ አይደል የሚሄዱት ተደብቀው ነው የሚሄዱት ምን ነክቷቸው እየሄዱበት ያለው ቦታ ልክ እንዳልሆነ የህሊና ህጋል የሚሰክረው ሰውዬ ማታ ድብን ንብሎ ጠዋት ስታገኙት ልክ አለመሆኑን እሱ ራሱ ይነግራቸው ሰውዬው ከጋብቻው ከትዳሩ ተደብቆ ሲሄድ መጽሐፍ ቅዱስ ምንም እኮ አንብቦ የማያውቅ ሰውዬ ባለቤቱን ቤት አስቀምጧት እሱ ሌላ ሰፈር ሲሄድ ሰው እንዳያዩ ልክ እንዳልሆነ የሚነግረው አለ መረዳት ህሊና እግዚአብሔር በዚያ መሰረት ይፈርዳል ይላል ስለዚህ ሰዎች ህግ አልተሰጠኝም ህጉን ስለማላቀው ህጉን ስላልተቀበልኩኝ እግዚአብሔር በኃጢአት ሊጠይቀኝ አይችልም ሊሉ አይችሉም ኃጢአተኛ አይደለሁም እኔ ምን ማነገረኝ ኃጢአተኝነቴ ሊሉ አይችሉም እግዚአብሔር በዚያም መሰረት በህሊና ይፈርድባቸዋል ህሊናቸው ስለሚመስክርባቸው ህሊናቸው ስለሚካሰስ ልክ ራይት ሮንግ የሚል ነገር ውስጣቸዋል ማንም ሰው ውስጥ ለዚህ የግድ ክርስቲያን መሆን ያስፈልገው የግድ አንዳንድ ሰው ይሄ ሰው የህሊና የለውም እንዴ ሲባል ስምታቸው አታውቁም ምን ማለት ነው ልክና ልክ ያልሆነ ነገር አይለይም ወይ ማለት ነው በዚህ መሰረት እግዚአብሔር ይፈርዳል በለው ህግ ያላቸው ደግሞ ምንም ማምለጫ የላቸውም ህጉን መፈጸም ከቻሉ ብቻ ነው ምንም የሚሆኑት
ምክንያቱም እግዚአብሔር ህጉን የሰጠው ህጉ ሲነበብ ማለት እንደዚህ ሁዱድ እየመጡ ሲሰበክ እንዲሰሙ ብቻ አይደለም ህጉ የሚጠይቀው ነገር በተግባር ማከናወን አለባቸው ህጉ የተሰጠው ለዚህ ነው ኦ ስለዚህ ህጉንም የሚጠብቁ ሰዎች በህጉ ምን መሆን አይችሉም መጽደቅ አይችሉም ምክንያቱም ከተሰጠው ህግ አንዷን ሲሰጠው ሁሉን ሰጥቷል ኦ በህሊና ህግ የሚመላለሱም ሰዎች ህሊናቸው እየከሰሳቸውም እንኳን ስሜታቸው አይሎባቸው ሄደው ወንጀል ይሰራሉ ሁለቱም አይድኑም ባላቸው መረዳት ባላቸው ዕውቀት ሊድኑ አይችሉም ስለዚህ ለሁለቱም አንድ ነገር ያስፈልጋቸዋል ምን በወንጌል የተገለጠው የእግዚአብሔር ጽድቅ የሰማችሁ ነው ህጉን የሚሰሙትም ሰዎች ይሰሙታል እንጂ አይተገብሩትም አኛ አሁን ብዙ ጊዜ ለማጣጣል አይደለም ይሄንን እንላችሁ ወይም ዲስከሬጅ ላረጋችሁ አይደለም በጣም ሊበረታታ የሚገባው ነገር ነው ኢምፖርታንት ነገር ስለሆነ አግን አንዳንዶቻችን እንደዚህ እናስባለን እዛ ድሮ የኖርንበት ሰፈር አስቀድሼ ልምጣ ይላሉ ሰዎች ሌላ ነገር ቢቀር ደረስ ብዬ አስቀድሼ ልምጣ ምን ማለታቸው ነው ደረስ ብለው ስንቲክ አስገው አድርገው ከመጡ በቃ ተመዝግባል ይሆን ነገር አለ ማለታቸው አሁን ብዙ ሰዎች ወደ ቸርች ሲመጡ በዛው አስተሳሰብ የሚመጡ ሰዎች አሉ ደረስ ብዬ የሆነውን ነገር ብቻ ሰምቼ ልምጣ ብለው የሚያስቡ ሰዎች አሉ ዘመዶቼ የማንኖረውን እውነት እግዚአብሔር አይግለጥልን እዳ ስለሆነ ስለዚህ ደረስ ብለው መተዋል ወይም ቀረህም ላለመባል ጠፋህም ላለመባል መተዋል ከነዝንዝ ለመትረፍ በመጡ በእግረ መንገዳቸው ግን ምን ሰምተዋል ቃል ሰምተዋል ያን ቃል ካልኖሩት ጠየቁበታል መጽሐፉም ይልህን በደጅ ያሉ ሰዎች ደግሞ አሉ እዚህ ማይመጡ ወንጌል ማይሰሙ ዞር በል እኔ የምን ኃጢአት እኔ ማን ነገረኝ ኃጢአት ነው በምን አቃለሁ ህሊናህ ምን ይላል ህሊናህ ምን ይላል ሰው መግደል ወንጀል ነው የሰው ገንዘብ መካድ ወንጀል ነው ህሊናህ ምን ይላል ሸፍት ውሸት ሐሜት ቅጥፈት ህሊናህ ምን ይላል በዚህ ህሊናው የማይወቀስ ሰው ጳውሎስ እንዳለ በጋለ ብረት ህሊናው ምን ሆኗል ተተርኩሷል ደንዝዟል ማለት በጋለ ብረት መተርኩስ ማለት ምን ማለት ተቃላችሁ ጳውሎስ እሱን ሲናገር ብረት አግላችሁ አንዴ ሰውነታችሁን ፓርት ትጠብሱታላችሁ ይቃጠላል ማለት ነው ከዛ ከተቃጠለ በኋላ ጠባሳ ይሆናል ያን የጠባሳ ፓርት ብትቆነጥጡት ምን ብትሉ ምንም ስሜት የለውም የሰው ህሊና ሮንግ ራይት ለማለት የዚህ አይነት ነገር ሲይዘው በቃ ሰውዬ ወፈፌ ነው ማለት ነው በቃ ስለዚህ ከጋርቤጅ ማውጥቶ መብላት እቤትም መብላት ለሰውዬው ልክ ነው ሁለቱ ምንም በጋለ ብረት ተተርኩሷል ይላል መጽሐፍ ግን እንደሱ አይደሉም ሰዎች ነው የሚለው መጽሐፍ በህሊናቸው ፍርዳል ስለዚህ ሁለቱም ባላቸው መረዳት ባላቸው ዕውቀት ወደ ፍርድ ይመጣሉ እግዚአብሔር በጽድቅ ይፈርዳል በሁለቱም ላይ ታዲያ የሁለቱ ተስፋ ምንድነው እሱ በወንጌል የተገለጠው የእግዚአብሔር ጽድቅ አሜን በሉሲ የእግዚአብሔር ጽድቅ የእግዚአብሔር ጽድቅ እናንተ ግን ክርስቶስን ያወቃችሁት እንደዚህ አይደለም ክርስቶስን ማወቃችን ነው የሚያተርፈን በክርስቶስ የተሰራልንን ማወቃችን ነው የሚያተርፈን እንጂ መሰበካችን አይደለም የሚያተርፈን ያለን የመጽሐፍ ቅዱስ ዕውቀት አይደለም የሚያተርፈን አንድ ነገር ያተርፈናል ክርስቶስ እግዚአብሔር ልጅ ጽድቃችን መሆኑ ሲገባን አሜን በሉ እሱን ስናውቀው የእግዚአብሔር ጽድቅ በወንጌል የተገለጠው የእግዚአብሔር ጽድቅ በወንጌል የተገለጠው የመጨረሻውን ሐሳብ ላንሳ የእግዚአብሔር ፈራጅነት የወንጌል ትምህርት መሆኑን ያረጋግጣል ወንጌል ቁጥር 16 ምዕራፍ 2 እንደዚህ ብሎ ይናገራል ይህም በወንጌል እንደማስተምረው ጳውሎስ ወንጌል ሲያስተምር እንደዚህ ይላል አይደለም የሚያስተምረው ሃሌሉያ ፖዚቲቭ አስብ እሺ ሃሌሉያ ኢየሱስ ደግ እሺ ምንም ችግር የለም አርግ ምንም ችግር የለም ብሎ አስተምሯል የወንጌል ትምህርት አለ ጳውሎስ ምን ብሎ ይናገራል? እኔ በወንጌል እንደማስተምረው የጳውሎስን ወንጌል የሚሰብክ የእግዚአብሔርን ፈራጅነት የሚሸፍት ሰባኪ እውነተኛ ሰባኪ አይደለም። እውነተኛ ሐዋርያ አይደለም። ይሄው ተመልከቱ ምን እንደሚል።
በወንጌል እግዚአብሔር ፍርድ ተገልጧል ብሎ የተናገረው ጳውሎስ እንዲህ ብሎ ይናገራል። እኔ በወንጌል እንደማስተምር አንድ ቀን እግዚአብሔር ቀነቀጠሮ ይዟል። ምን የሚያደርግበት? በወንጌል የተገለጠውን ጽድቅ የተቃወሙ ሰዎች ሁሉ የእግዚአብሔርን ምህረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅርታ የገፉ ሰዎች ሁሉ በግልጽ እግዚአብሔር በላያቸው ላይ የሚፈርድበት ቀን። ዋው! እኔና እናንተ ወንጌል ልንነግራቸው መንፈራቸው ለሳቸው እንዴት አርጌ እነግራቸዋለሁ? ያስፈራሉ። ማለት ወንጀለኛ መጽሐፍ ቅዱስ በርሱ በማያምን ሁሉ አሁን ምን ተብሎበታል? እና ወንጀለኛ ትፈራላችሁ? ንገሩኝ። ፈርታችሁ ወንጌል ማትነግሯቸው ሰዎች ስንት ናችሁ? ወንጌል ማናገር ሳቸው ማሳቸው ማለሳቸው ማን ያናገር እንት ህይወቴን ገራችሁ? የምን ህይወቴ? ምላስሽ አንተ ሰዎች ሲፈሩ እንዲላሉ ወንጌል እንት ህይወቴ ምን ይባል ነገር የለም። መጽሐፍ ወይ ሂዱና አውሩ ንገሩ። ሰዎች በውቀታቸው ሊያሸማቅቁን ይሞክራሉ። እንትን 13 ሲደመር 13 ይሆናል 3 ምናምን ብለው ይነግሩና ትንግጥ እንላለን። what is this is was was ምናምን ብለው በቃ ድንብርብራችን ይወጣል። የምት leadership ማለት ምናምን ship ምናምን ብለው በአርሳቱ ብራዘር ያለ ክርስቶስ ለፍርድ ቀን የተጠበቁ ሰው ናቸው። ደረትህን ነፋ አርገህ የምትላቸው ነገር ምንድነው? ልክ ነው። ሺፕም ወዝም ኢዝም ልክ ናቸው። ነገር ግን ያለ ክርስቶስ ሁሉም ዜሮ ናቸው። ጮና አሜን በልባከን። ሁሉም ዜሮ ናቸው። አንድ ጊዜ ሐኪሞች የተሰበሰቡበት ጉባኤ እንደሰብክ ተጠራ። ዶክተር ነው የጋበዘኝ። የመጀመሪያው ልጄ በተወለደችበት ጊዜ በዛ አጋጣሚ እዛ ሆስፒታል እጄ ነው እና ተሰብስበው እንደዚህ ተቀበለው 5 ኪሎ መካነ ኢየሱስ ፌሎሺፕ ያንድነት ጊዜ ነበራቸው ሰብካቸው ይልኩ በኋላ ግጥም አርገ ሰብካቸው ጨርሼ ወጣሁ። የጋበዘኝ ወንድም ዶክተር ነው እየሮጠ መጣና አንተ አለኝ። ወይ አልኩት። ፊቴን ለማን እንደተሰበሰበው አውቃለሁ አለኝ። እነማን ናቸው እነሱ አልኩት? ዶክተሮች፣ ነርሶች፣ ሜዲካል ዳይሬክተሮች እቺ ከዛ እና አልኩት። እኔ በጣም ይገርመኝ ነገር ድፍረት አለኝ። እንዴ አልኩት እንዴ እንደዚህ ሰዎች ፊት እንደው እንደዚህ ስታወራ ትቀልዳለህ እንዴ አልኩት። ከነዚህ ከሜዲካል ዶክተሮቹ ከመናምኖቹ ጌታንም ተቀበሉ ስለ መተው ጌታን ተቀበለው ይለዋል። ታዲያ ያገር ወንጀለኛ ተቀምጦ ነው እንዲሸማቀቅ ትፈልጋለ? በክርስቶስ ኢየሱስ ነጻ ወጥቻለሁኝ። ኢየሱስ ያድናል። ውይ ያለ ክርስቶስ ሰው ሁሉ ትንሽ ነው። እየሰማኸኝ ነው ብራዘር? ያንተ ሳይንቲስት፣ ያንተ ምሁር፣ ያንተ ፕሮፌሰር፣ ያንተ አገር መሪ፣ ያንተ ሀብታም ያለ ክርስቶስ ትንሽ ነው። የእግዚአብሔር ፍርድ ይጠብቀዋል። ትንሽ ነው። አይ እኔ ለማንም ማውራት ይችላል። ለማንም አልፈራ። ለምን ምንድነው እንትን ምናምን ካላችሁ ደ እኔ እኮ እግዚአብሔር ማይቀጣኝ ማይፈርድብኝ ወደ ገሃነም ሊከተኝ ቀጠሮ ያለያዘብኝ ለዘላለም ስሙ ይቀደስ። ከዚህ በላይ ነጻነት የት ነው የሚመጣው ንገሩኝ። ይሄ ነጻነት አለበት የምትሉት ሀገር ያልሰጣችሁ ነጻነት ይሄን ነጻነት የአሜሪካ መንግስት አልሰጠም ሊሰጥም አይችልም። ይሄን ነጻነት የሰጠው በመስቀል የተንጠረጠረው ጌታ ነው። ጩና አሜን በል ያድናል ኢየሱስ። በቃ በወንጌል የተገለጠውን ጽድቅ የተቀበለ ሰው ደረቱን ነፋ አርጎ ነው የሚለው። አጠገባችሁ ላለው ሰው አትሸማቀቅ በሉት። ኢየሱስ ትልቅ ነው በሉት። ባንተ ላይ የፍርድ ቀጠሮ የለም በሉት። ወንጌል ያስተምራል። እግዚአብሔር አንድ ቀን ይፈርዳል። አንድ ቀን እዚያን ቀን ብራቸው ያድናቸው የዚያን ቀን ኢዝወዛቸው ያድናቸው የለ በጭራሽ። የዛን ቀን ፍልስፍናቸው የኢቮሉሽን ቲዮሪ ምናምን ቲዮሪ ምንም የሚያድን ነገር የለም። ዛሬ ነው መዳን። በምን? በወንጌል በተገለጠው የእግዚአብሔር ጽድቅ በመጣበት በአብ ልጅ በክርስቶስ በማመን ያድናል፣ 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 ያድናል። ውይ እልልታ፣ ጭብጨባ፣ ጩኸት ልስማ እስኪ እዚህ ቤት ውስጥ ያድናል ኢየሱስ። ውይ ጭብጥ አትበሉ እናንተ ሰዎች። ፈታ ቢል ያሳየ የሚጨብጥ የአሜሪካን ሀገር ሰይጣን ወገቡ ይወጋ። ፈታ በል ብራዘር። ዛሬ ቢል አትከፍል ትችላለህ። የእግዚአብሔር ፍርድ አንተ ላይ የለም።
يلم هوملس بتون كمان قصة سمعت كرم يسمعين أبرازر إمانوت وانجيل إمانوت تعملون دون أن أنت سويش زاري هوملس بتون جنزب بتاتا أنت إنكوان إذا سد بهن يال هوملس هنا كوي تبنا أتبال أبرازر بوانجيل تقلت أون إكزابير إن سرك كتقبلك يا جنال يسوس متوال يجبانو متبالو يا جنال واو حلاسوس إنورو سوتش وجهسي أول وقسي أرجو أنت كهوم لسنت بقعد تثور لك زيابير منكش يا جنالي يسوس استي يسوس أدك إنا أوبلو فتابلو أنت سوتش عند من نشأوا يالتوك هايمانو تي مكتل سو ن فتاسي إن أنت إدايت هو قدر لا تسوتش يكزيابير كتكره تلاه دسوتش لينو تبت برا تسوي أنا متاس دسوت ማንንም አይፈርድም የትኛውም የሃይማኖት መሪ አይፈርድም የሚፈርደው ያንተ አባት ያንቺ አባት የኔ አባት እግዚአብሔር ነው በምን የሚፈርደው በጽድቅ የሚፈርደው ያድናል ኢየሱስ እኔ የዳኛው ልጅ ነኝ እናንተን አላቅ ከልቤ ነው መነግራችሁ ምንም አልፋል እኔ የዳኛው ልጅ ነኝ ያድናል እናንተን አላቅላችሁ የዳኛው ልጅ በቃለቀ እኔ የዳኛው ልጅ የዋናው ዳኛ የሱ ልጅ ነኝ ያድናል አለቀ ማንንም በአባቴ ፊት ከሶ ቡትቶ ሊያለብሰኝ አይችልም ለምን ካላችሁኝ እሱ የገለጠውን ጽድቅ ስለተቀበልኩኝ ያድናል ያ አብ ልጅ ይሄ እኔ ነው የሚል ሰው አብን ያክብረው ሃሌሉያ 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 Hallelujah! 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 በደምህ ከነገድ ከቋንቋ የዋጀህን ጌታ ለአምላክ መንግስትና ካህናት ያደረከን ጌታ ቁጣን ከላያችን ላይ የመለስከው የአብ ልጅ ኢየሱስ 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 Hallelujah! የወንድሞች ከሳሽ ተጣለ ተብሎ እንደተጻፈ ከሳሽን ከላዬ የጣልከው ዳኛ እግዚአብሔር ስምህ ይቀደስ አባቶይ ስምህ ይቀደስ አባቶይ ስምህ ይቀደስ አባቶይ ስምህ ይቀደስ ጻድቅ ፈራጅ የኛ አምላክና አባት አንተ ብቻ ነህ ሌላ ፈራጅ ስለሌለ ስለ ፍርድ አንፈራም ዳኛው የኛ አባት ነህ ስምህ ለዘላ ዓለም ይባረክ ስምህ ለዘላ ዓለም ይቀደስ በዚህ ዑነት መንፈሳችን ይያዝ በዚህ ዑነት ውስጣችን ይበርታ የተጨቆኑ የደከሙ ከዚህ ዑነት የተነሳ አርነት ይውጡ ቀንበር ከላያቸው ላይ ይሰበር የሰይጣን ውሸት ያደከማቸው በሰሙት ዑነት አሁን ነጻ ይውጡ የሰይጣን ክስ ጌታ ሆይ ያሰራቸው አሁን ይፈቱ በኢየሱስ ክርስቶስ በጌታዬ ስም ይፈቱ እስታይማ ኢየሱስ ነው ለኔ ምንም ነገር የማይተካ ነው የዘላለሜ ሳየው ካጎነበስኩበት ሳየው ቀና ቀና አላለው ሳየው በርኮንዳ ኢየሱስ ሳየው በፊቱ ዘላለው ሳየው ካጎነበስኩበት ሳየው ቀና ቀና አላለው
ما يسوس نولني من ابنك يما يتكى نو يزلالني سايو كاغون بسوكت سايو كنا كنا لانو سايو مركون لاغن بسوكت سايو سايو كاغون بسوكت سايو بفيتو زلالني سايو مركون لاغن بسوكت سايو بفيتو زلالو سايو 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 آمين آمين سمي قدس مادريا بللتا اچن بمسكانا اچن مولا عرنتي اوتهن جيتا تبارك لزلالم كفبل انودهالن تمسكن بيسوس سم صلي آمين كبرن للتا انچب چبال لجيتا آمين